Ethiopicali, Ethiopicali, Ethiopicali. ለመጨረሻው ወሬያችን ተመልሰናል። ተወዳጁ ድምጻዊ 10 ሚሊዮን ብር ኮንትራቱን ሰረዘ ሚል ነው። 10 ሚሊዮን ብር ኮንትራቱን የሰረዘው ድምጻዊ ማን ነው? ድምጻዊው 10 ሚሊዮን ብር ኮንትራቱን የሰረዘበት ምክንያትስ ምንድነው? እግዛቸው ጎሳዬ ተስፋዬ ነው የ10 ሚሊዮን ብር ኮንትራቱን የሰረዘው። ዝነኛውና ተወዳጁ ድምጻዊ ጎሳዬ ተስፋዬ የፊታችን ቅዳሜ በአሜሪካን ሀገር በጉጉስ ሲጠበቅ የነበረውን ኮንሰርቱን ሊያቀርብ ዛሬ ማምሻውን ወደ አሜሪካን አቅንቷል። ጎሳዬ ተስፋዬ ይህን ኮንሰርት ለማቅረብ አሜሪካን ሀገር ስራውን ለማቅረብ በክረምት ወቅት በሰሜን አሜሪካ የሚደረገው የስፖርት ፌስቲቫል ላይ ስራውን ያቀርባል ተብሎ የነበረ ቢሆንም ድምጻዊ ወደ ስፍራው ሊጓዝ ጥቂት ቀናት ሲቀረው ባልታወቀ ምክንያት ሳይጓዝ ቀርቷል። ኮንሰርቱም ሳይካሄድ ተሰርዟል። ከዚህ በኋላ ደግሞ በሀበሻ ዊክሊ ጋር በአሜሪካን ሀገር የተለያዩ ግዛቶች ስራውን ለማቅረብ ውል አስሮ የነበረና ለዚህ ውልም ወደ 10 ሚሊዮን ብር አካባቢ የተስማማ ቢሆንም በውሉ መሰረት የመጀመሪያ ስራውን ዋሽንግተን ዲሲ ላይ ስራውን ለማቅረብ ፕሮግራም ከወጣ በኋላ ፖስተሮች፣ ፍላየሮች ከተሰሩና ከተሰራጩ በኋላ ከአሜሪካን ሀገር ገብቶ መስራት ከሚያስችል የስራ ፍቃድ ጋር ባለማለቁ ወይንም የስራ ፍቃዱ ቶሎ ሊመጣለት ባለመቻሉ ይህም ኮንሰርት ሊሰረዝ ችሏል። ጎሳዬ ከዚህ በኋላ ከሀበሻ ዊክሊ ጋር የነበረውን የስራ ስምምነት በማፍረስ ላይንስ ፕሮሞሽን ኤንድ ኢንተርቴንመንት ከተባለ ድርጅት ጋር ውል አስሮ በተለያዩ 6 የአሜሪካን ግዛቶች ስራውን ለማቅረብ ከላይ እንዳልነው ወደ አሜሪካን ማምሻውን አቅንቷል። የዛሬ ሳምንት ቅዳሜ ዋሽንግተን ዲሲ በኤኮስቴጅ የመጀመሪያ ስራውን አቅርቦ በሳምንቱ አትላንታ ላይ ስራውን ያቀርባል። ጎሳዬ የአሜሪካ ቆይታውን ካጠናቀቀ በኋላ ወደ ካናዳ እንደሚጓዝ ለኢትዮጵያ ሊንክ ስለ ጉዞ በጠየቅነው ወቅት ገልጾልናል። ከካናዳ ቆይታው በኋላ የአውሮፓ ስራዎች እጁ ላይ እንደመጡና ለነሱ መስመር እንደተዘረጋ የነገረን ሲሆን ከአውሮፓ ቀጥሎ እስራኤልና አረብ ሀገራትም ስራውን እንደሚያቀርብ ጎሳዬ ነግሮናል። ስለዚህ 10 ሚሊዮን ብር ኮንትራቱ ተሰርዞ ሌላ ኮንትራት አስሯል። ስለዚህ ኮንትራት ዋጋ ግን ለጊዜው ከመናገር ተቆጥቧል። እሺ፣ እናመሰግናለን ግዛቸው ለወሬዎቹ።